Hello everyone, welcome to Infotech Addis channel. የማትስ ቱቶሪያል እየሰራ እንገኛለን። ሶ ይሄ ፓርት 3 ነው። ፓርት 1 እና ፓርት 2 ፕሌሊስት ውስጥ አገኝታላችሁ ማለት ነው። ወይም ደግሞ ከዚህ ፕሪቪየስ ቪዲዮዎችን ካያችሁ የዋን እና ቱ ነው ማለት ነው። ሶ ካልኩለስን ኦልሞስት አጋምሰነዋል። ሶ ማትሪክ ላይ ምን ላይ ኮንሰንትሬት ማድረግ እንዳለባችሁ ለማየት ነው። ማትስ ላይ ከ12ኛ ክፍል ጀምረን እስከ 9 እንሰራለን ማለት ነው። 12 11 10 እያለን ያው ከ12 እና 11 ይበዛል በሚለው ኮንሰፕት ነው። ግን አንዳንዴ ደግሞ የ9 እና የ10ን ማትሪክ ላይ ሊያበዙ ስለሚችሉ ይህንንም ችላ ማለት የለባችሁም፣ የ9 እና የ10ኛ ክፍልን ማለት ነው። ሶ ዴሪቬቲቭ መተናል። ዴፊኒሽን ኦፍ ዴሪቬቲቭ ዘ ስሎፕ ኮንሰፕት ዩዥዋሊ ፕሪቴንስ ቱ ስትሬት ላይንስ። ሶ ስሎፕ ብዙ ጊዜ ለስትሬት ላይን ነው የሚሰራው። ሶ ፋንክሽኑ ነን ሊኒየር በሚሆን ሰዓት ወይም ደግሞ ስትሬት ላይን በማይሆን ሰዓት ስሎፑ ከአንድ ፖይንት ወደ ሌላ ፖይንት ቫሪ ያደርጋል። ያ ደግሞ ዲቤት አደረገ ወይም ተቀያየረ ነው የምንለው ማለት ነው። ሶ እዚህ ጋር ምንድን ነው የሚለን? ኤፍ ኦፍ ኤክስ 1 over x squared then simplify f of x minus f1 at over x minus 1 ሲለን ምንድን ነው የሚሆነው? f of x in the whole 1 over x squared ይከተታል። ከዛ አንድን እንከታለን which is 1 over x squared minus 1 ከዛ over x minus 1 ይሆናል ማለት ነው። ሶ እዚህ ጋር ለማሳየት ያህል ይሄኛው f of x እንከታለን which is 1 over x square 1 over x square minus f at 1 ደግሞ አንድን ስንከት 1 over 1 ነው የሚሆነው፣ ራሱ አንድ ነው የሚሆነው። ከዛ over x minus 1 minus 1 so ይሄኛውን እንዴት ነው የሚሆነው? x square የጋራ እንወስድና x square የጋራ እንወስዳለን። ከዛ 1 minus ይሄኛውም ደግሞ የሚሆነው ኤክስ ስኩዌር፣ ምክንያቱም ከታች ምንም ዲኖሚኔተር የለውም። አንድ አድርገን አስዩም ስለምናደርግ ኤክስ ስኩዌር ለዋን ኤክስ ስኩዌር ኤክስ ስኩዌር ታይምስ ዋን ኤክስ ስኩዌር ማለት ነው። ሶ ሶሪ እዚህ ጋር ማይነስ እኔ ጋራ ወስደን ምን ይሆናል? ይሄኛው ዋን ማይነስ ኤክስ ስኩዌር የሚሆነው ኤክስ ስኩዌር ማይነስ ዋን ይመጣል ማለት ነው። ከዛ x square minus 1 over እዚህ ጋር ምንድን ነው ያደረግነው? 1 over x square minus 1 ስናደርግ ይሄኛው over x square ነው የሚሆነው ማለት ነው። so over x square over x minus 1 ማለት ነው። so ሪዛልታችን ይሄ ወደ ላይ ከወጣ x square minus 1 times x minus 1 over x square ነው የሚመጣልን ማለት ነው። so የሚጣፋ ነገር አይኖርም፣ ምክንያቱም ይሄኛው x square እኔ ጋራ ማውጣት ስለማይችል ይሄኛውን በዚህኛው እናባዛና over x square minus 1 ነው የሚሆነው። so እዚህ ጋር derivative of functions at a point derivation of function at a point በዚህ ፎርሙላ ነው የሚገለጸው። f at a plus h minus f at a over h ማለት ነው። so ዴሪቬቲቭ ይሄኛውን ታውቁታላችሁ፣ ይችኛዋን ምልክት ዴሪቬት ሆነ ስንል ኤፍን እዚህ ጋር እንደዚች አይነት ምልክት ይኖረዋል ማለት ነው። ለምሳሌ ማትሪክ ላይ ዴሪቬቲቭ ብሎ ሳይገልጽ ይሄኛውን ፈልጉልን ብሎ በዚችኛዋ ምልክት ከሆነ የገለጸው ዴሪቬቲቭ ነው እየጠየቀ ያለው ማለት ነው። ሶ ኤፍ ዴሪቬቲቭ አት ኤ ኢዝ ዘ ስሎፕ ኦፍ ዘ ላይን ታንጀንት ቱ ዘ ላይን ኦፍ ዘ ፖይንት ኤ አት ኤፍ ኦፍ ኤ ማለት ነው። ሶ ኤግዛምፕሎች እንሰራለን። አሁን እዚህ ጋር ኖርማሊ ዴሪቬቲቭ የምንሰራበት ወይ አለ። ሶ ይሄኛው ፎርሙላ ደግሞ አለን። ይሄኛው ፎርሙላ አለን። ኖርማሊ ደግሞ ዴሪቬቲቭ የምንሰራበት ፎርም አለን አይደለ?
ሶ ለምሳሌ ዴሪቬቲቭ ማለት ምንድን ነው? ዲ ኦፍ ኤፍ ኦፍ ኤክስ ኦቨር ዲኤክስ አይደለ? ማለትም ዴሪቬቲቭ ኦፍ ዘ ፋንክሽን ኤፍ ኦፍ ኤክስ ኦቨር ዲኤክስ ነው የሚለው። ሶ ይሄኛውን ዴሪቬት በምናደርግበት ሰዓት አምስት ነው የሚሆነው። ኤክስ ዴሪቬት ሲሆን አንድ ይመጣል። ከዛ ይሄኛው ደግሞ ዴሪቬት ኮንስታንት ነበር፣ ዴሪቬሽኑ ዜሮ ነው፣ ይሄ ይጠፋል። አምስት ብቻ ነው የሚሆነው። በዚህኛው ፎርሙላ ግን አሁን ላይ በዚህኛው ፎርሙላ ለምሳሌ ለክላስ የምትፈልጉት ከሆነ በዚህኛው ፎርሙላ በምትሰሩ ሰዓት ኤፍ ዴሪቬቲቭ አት ኤ ፖይንት ተሰጥቷቸዋል። እዚህ ጋር ማይነስ ቱ የሚል ፖይንት ማለት ነው። ሶ መጀመሪያ ምንድን ነው ኤፍ አት ኤ ፕላስ ኤች ማይነስ ኤፍ አት ኤ ኦቨር ኤች ይሆንና እዚህ ጋር ምንድን ነው ኤ ተሰጥቶናል። ኤ ስለተሰጠን እዚህ ፋንክሽኑ ላይ የኤን ፖይንት እየከተትን እንሄዳለን ማለት ነው። ሶ ምክንያቱም አምስት ታይምስ ማይነስ ቱ ፕላስ ኤች ስለሆነ የከተት ነው ማይነስ ቱ ፕላስ ኤች ማይነስ ትሪ ዊች ኢዝ እዚህ ጋር ከፋንክሽኑ ውጭ ያለው። ከዛ ኤፍ ኦፍ ኤ ደግሞ ድጋሚ ሁለትን ከታችሁ ማይነስ ቱ ማለት ነው። ፋይቭ ታይምስ ማይነስ ቱ ዊች ኢዝ ማይነስ ቴን። ከዛ ድጋሚ ማይነስ ትሪ። ሶ ኤፍ አት ኤ ፕላስ ኤች ማይነስ ኤፍ አት ኤ ኦቨር ኤች በሚሆን ሰዓት ፋይቭ ኤች ኦቨር ኤች ይመጣልናል፣ አምስት ይሆናል ማለት ነው መልሳችን። ሶ በዚህኛው ሙይ ስንሰራው አምስት ነበር አይደል ይመጣልን እዚህ ጋር። ምክንያቱም ምንድን ነው ኮንስታንት ነምበር ዴሪቬት ሲሆን ዜሮ ይመጣላለን። ፋንክሽኑ ደግሞ ይሄ ፋይቭ ኤክስን ዴሪቬት ስናደርገው ፋይቭ ኤክስ ኦቨር ዲ ኤክስ ሲሆን ኤክስ ወደ ኤክስ ማለት አንድ ነው ዴሪቬት ሲሆን ማለት ነው። ሶ አምስት ይመጣልናል ማለት ነው። ሶ በሁለቱም ወይ ተመሳሳይ ነው እና በዚህ ወይ ደግሞ በኖርማሉ በእንደዚህ በዴሪቬቲቭ ወይ ይሄኛውን ቢን ብንሰራው ስንት ነው የሚመጣልን? ሶ ዴሪቬት ስናደርግ ሁለት ወደፊት ይመጣል፣ ከዛ ማይነስ ዋን ነው የሚሆነው አይደለ? ፋንክሽናችን እንዴት ነው የሚሆነው? አሁን ለምሳሌ ይሄንን ኤን አድርገን አስዩም ካረግን ሁለት ኤን ከዛ ኤክስ ኤን ማይነስ ዋን ነው የሚሆነው። ኮንስታንት ዜሮ ነው የሚሆነው ብያችኋለሁ። ሶ ኤን ኤክስ ኤን ማይነስ ዋን ከሆነ ኤን ስንት ነው? ሁለት አይደለ? ሁለቱ ከፊት ይመጣል። ኤክስ ራሱ ነው። እዚህ ጋር ሌላ ቫሪያብልም ቢሆን ሌላ ቫሪያብል ነው የምናደርገው። ሶ ኤን ማይነስ ዋን ማለት ሁለት ማይነስ ዋን ነው። ሁለት ማይነስ ዋን አንድ ነው። ኤክስ ሬስቱ ማይነስ ዋን ራሱ ኤክስ ስለሆነ ምንድን ነው የሚመጣልን? ቱ ኤክስ ነው የሚመጣልን ማለት ነው። ሶ ይሄ የኖርማል ዴሪቬቲቭ አሰራር ነው። እዚህ ጋር ግን ፖይንት አምስት የሚል ፖይንት ሰጥቶን ዴሪቬቲቭን ፈልጉት ነው እያለን ያለ ነው። ሰው ቢ ኤክስ ስኩዌር ፕላስ ትሪ ኢዝ ኢኳል ቱ ኤክስ ስኩዌር ፕላስ ትሪ ኤ ኢዝ ኢኳል ቱ ፋይቭ አይደለም። ሶ እዚህ ጋር ምንድን ነው በዚህኛው ፎርሙላ ሲሆን የምንሰራው ኤፍ አት ፋይቭ ፕላስ ኤች ማይነስ ኤፍ አት ፋይቭ ኦቨር ኤች። ሶ ኤፍ ፋይቭ ፕላስ ኤችን ኤክስ ላይ ስንከካ ኤክስ ስኩዌር ስለሆነ ፋይቭ ፕላስ ኤች ስኩዌር ፕላስ ትሪ ይሆናል፣ ማይነስ ፋይቭ ስኩዌር ፕላስ ትሪ ይሆናል። ሶ እያንዳንዱ እዚህ ጋር ያለው ስኩዌር ሆኖ ካልኩሌት ሲደረግ ኤች ፕላስ ቴን ኢዝ ኢኳል ቱ ቴን ይሆናል። ሶ ሪዛልታችን ኤች ወደ ዜሮ አፕሮች ሲያደርግ ስለሆነ አስር። ሶ ተመሳሳይ የሆነ ሪዛልት ነው የሚመጣው የሚለውን ለማየት እዚህ ጋር ምንድን ነው ቱ ኤክስ መጥቶልናል አይደለ? ቱ ኤክስ መጥቶልናል እዚህ ጋር ስንሰራ ቱ ኤክስ። ሶ ፖይንቱ ደግሞ አምስት ላይ ነው አይደለ? አምስት ፖይንት ላይ የሚመጣውን ስለሆነ ቱ ኤክስ ኤክስ ላይ አምስት ስንተካ አስር ይመጣል ማለት ነው። ሶ ተመሳሳይ የሆነ ሪዛልት ነው ይመጣለን። ሶ ይሄኛው ደግሞ ይሄኛውን ኬዝ እንዴት ነው የምንሰራው? በተመሳሳይ በዴሪቬቲቭ ከሰራን ይሄ ማለት ቱ ኤክስ ፕላስ ፎር ሬስ ቱ ዋን ኦቨር ቱ ማለት ነው። ሶ ይሄኛውን ዴሪቬት ስናደርግ ይሄ ነምበር ከአንድ ያንሳል። ሶ ማይነስ ዋን በምናደርግበት ጊዜ ኔጌቲቭ የሆነና ኦቨር ነው የሚሆነው። ሶ ዴሪቬት ስናደርግ ምንድን ነው የሚሆነው? ይሄ ከፊት ይመጣል ዋን ኦቨር ቱ፣ ከዛ ይሄኛው ማይነስ ስለሚመጣ ከታች ይሆናል ቱ ኤክስ
plus 4. So የጠየቅነው ደግሞ 6 x-ን 6 አድርገን ስለሆነ 6 ጊዜ 2 12 ላይ 4 16 16 ከ ስኩዌር ሩት ሲወጣ 16 ከ ስኩዌር ሩት ሲወጣ ስንት ነው የሚሆነው? 4 አይደለ? So 1 over 8 ይመጣል ማለት ነው። 4ን በ2 እናባዛ 1 over 8 ይመጣል። So በዚህኛው ፖይንት ደግሞ እንዴት እንደሚሰራ እናያለን። So, እዚህ ጋር ፖይንቱ 6 ስለሆነ a plus h እንከታለን እዚህ ጋር ደግሞ ራሱን እንከታለን so so እዚህ ጋር ምንድነው 6 plus h minus a plus 6 ከዛ ስኩዌር ሩት አድርገን እያንዳንዱን ፋንክሽን ከሰራን በኋላ እዚህ ጋር ራሽናላይዝ ለማድረግ 2h plus h ስኩዌር ሩት plus ሩት 16 አድርገን እናባዛቸዋለን ሲምፕሊፋይ ካደረግን በኋላ 1 over 4 ነው የሚመጣው ይሄኛው ማራት ይሄኛው ማራት ከዛ 2 over 8 ይመጣልና 1 over 4 ነው የሚመጣው ሶ እዚህ ጋር ላይክ የተሳሳተው ነገር ይሆናል እንጂ 1 over 4 ነው መምጣት ያለበት ምክንያቱም አሁን እዚህ ጋር ድጋሚ ለመስራት ይሄ 2x plus 4 raised to 1 over 2 ነው የሚሆነው አይደለ so 1 over 2 1 over 2 ወደዚህ ይመጣል 1 over 2 ይመጣና 1 over 2 over square root of 2x plus 4 ማለት ነው so 6ን ስንተካ 4 ይመጣል እዚህ ጋር ማይነስ 1 በምናደርግ ሰዓት ማይነስ 1 ኦቨር 2 ስለሚሆን ወደ ታች ስኩዌር 1 ኦቨር 2 እዚህ ጋር ወደፊት ይመጣል ኦቨር ስኩዌር ሩት ማይነስ 1 ኦቨር 2 1 ኦቨር ስለሆነ ስኩዌር ሩት ኦፍ 2x plus 8 4 ላይ ይመጣለን ሶ በእኛ ኬዝ እዚህ ጋር 1 ኦቨር 8 ነው የሚመጣው ሜቢ የሆነ ስህተት ሊሆን ይችላል ግን the same number ነበር መምጣት የነበረበት ሶ ቼክ አድርጉት እናንተ ማለት ነው። ኤክሰርሳይሶቹን እየሰራችኋቸው እለቷቸው እዚህ ጋር ዴሪቬቲቭ እንደሚሰራ ላይክ በተመሳሳይ በኖርማሊ ማትሪክ ላይ እንደዚህ ኤፍ ኦፍ ኤክስ ፕላስ ኤች ምናምን እያላችሁ ስለማሰሩ ያኛውን የዴሪቬቲቭ ወይ ነው የምናየው ሰው እዚህ ጋር የቀደሙ ዴሪቬቲቭ ስንል ዲዋይ ኦቨር ዲኤክስ ማለትም ዲ d over x of f of x ነው so differentiate የምናደርገው f of x ነው ከታች d of x አለ so እዚህ ጋር normally f of x constant ከሆነ constant number ከሆነ 0 ነው የሚመጣልን እዚህ ጋር function definition አለው እያንዳንዱ rule አለው so ምንም አይነት እዚህ ጋር k minus k over h በሚለውም ብትሰሩት በሩሉም ብትሰሩት any constant derivative 0 ነው የሚሆነው ማለት ነው so እንደዚህ ሲሆን ደግሞ 2 ወደዚህ ይመጣል 2x ይሆናል so እዚህ ጋር 2x plus h ቢልም h approach to 0 ስለምናደርግ 2x ብቻ ነው የሚቀረው ማለት ነው so የዴሪቬቲቭ ማትሪክ ላይ የሚመጡት ዴሪቬቲቭዎች እዚህ ጋር f of x minus h ምናምን እያላችሁ የምትሰሩት ስለማይሆን እያንዳንዱን ሩል ማወቅ ይኖርባችኋል ማለት ነው so እዚህ ጋር ቀደም እንዳሳየኋችሁ f of x x raised to n ከሆነ n positive integer ከሆነ f derivative n ወደዚህ ይመጣና ከዛ nx raised to exponential value ነው n minus 1 ነው የሚሆነው so any number እዚህ ጋር f of x xn ከሆነ f of t minus f of x t minus x አድርገን ስንሰራው እንደዚህ አይነት ፎርሙላ እናገኛለን ማለት ነው ሶ እንዴት እንደመጣ እዛ ጋር አሳዩ የምትባሉበት ኬስ ስለማይኖር ማትሪክ ላይ
ፎርሙላውን ነው መሸምደድ ያለባችሁ። ሶ ለኤግዛም ከሆነ ለክላስ ኤግዛም ከሆነ ሜቢ ዩ ሃቭ ቱ፣ ግን ይሄኛው ኢምፖርታንት አይደለም። እንዳልኳችሁ ኤክስ እዚህ ጋር ያለውን ኤክስፖነንት ወደዚህ እናመጣና እዚህ ጋር ማይነስ ዋን እናደርጋለን። ሶ ይሄኛውን ኤክስፖነንት ወደፊት እናመጣው 15 15 ይቀነሷል 15 ኤክስ ሬስቱ 14 ማለት ነው። ይሄኛውን በተመሳሳይ 24 ኤክስ ከዛ ኤን ማይነስ ዋን ስናደርገው 23 ማለት ነው። ሶ በእንደዚህ ደግሞ ሲሊ ዴሪቬቲቭ አይመጣም። ማትሪክ ላይ እንደዚህ ሲሊ የሆነ ዴሪቬቲቭ ላይመጣ ስለሚችል ሜክ ሹር ትክክለኛ የሆነ ፎርሙላዎችን ይዛችሁ እንዲገቡ። ሶ ዌር ኤን ኢዝ አ ፖዚቲቭ ኢንቲጀር። ሶ እዚህ ጋር ደግሞ ኤን ፖዚቲቭ ሆኖ እዚህ ጋር ማይነስ ከሆነ ወይም ደግሞ እዚህ ጋር ያለውና ማይነስ ከሆነ ማይነስ ኤንን ወደፊት እናመጣና ማይነስ ኤን ማይነስ ዋን ነው የሚሆነው ማለት ነው። ሶ ተመሳሳይ ነው። ማይነስ ፋይቭ ወደዚህ ይመጣል። ማይነስ ፋይቭ ማይነስ ዋን ዊች ኢዝ ማይነስ ሲክስ ማለት ነው። ሶ ማትሪክ ላይ ኤክስፔክት ማድረግ ያለባችሁ እንደዚህ ቀላል ቀላል ዴሪቬቲቭ ሳይሆን ታይም ሊፈጅ የሚችል ዴሪቬቲቭ ስለሆነ እያንዳንዱ ፎርሙላዎች ማወቅ ይኖርባቸዋል ማለት ነው። ሶ እነዚህን እናልፍና ኮምፕሌክስ ናቸው ብለን የምናስባቸውን ዴሪቬቲቮች እየሰራ እንሄዳለን ማለት ነው። ይሄኛውን እንስራው ጀስት ለእንትኑ ክፍልፋይ እስካሁን ስላልሰራን። ይሄኛውን ስንሰራ ምንድን ነው ፎር ኤክስ ከዛ ሬስቱ ማይነስ ትሪ ኦቨር ቱ አይደለም። ምንድን ነው የምናደርገው? ይሄንን ማይነስ ትሪ ኦቨር ቱ ወደዚህ እናመጣዋለን። ሶ ፎር ታይምስ ማይነስ ትሪ ኦቨር ቱ ታይምስ ኤክስ ከዛ ማይነስ ትሪ ኦቨር ቱ ማይነስ ዋን ማለት ነው። ሶ ይሄኛው ምንድን ነው የሚሆነው? በሁለት ይጠፋል፣ ሁለት ይቀራል። ሁለት ይቀርና ሁለት ጊዜ ማይነስ ትሪ ማይነስ ሲክስ ከዛ ኤክስ ማይነስ ሲክስ ኤክስ ከዛ ማይነስ ትሪ ኦቨር ቱ ማይነስ ዋን ሲሆን ሁለትን የጋራ እንወስድና